Thank <laughs> you. የአሜሪካው ፕሬዝዳንታዊ ምርጫ ትራምፕ በወክል ምራጮች ቁጥር እየመሩ ነው በአሜሪካ በበርካታ ግዛቶች የድምፅ መስጫ ጣቢያዎች እየተዘጉ ሲሆን ትራምፕ ምርጫውን እንደሚያሸንፉ ከፍተኛ ግምት ተሰጥቷል ታላቅ ድል እናሳካለን ስሉም ዶናልድ ትራምፕ ተናግረዋል ከሪፕብሊካን እጩ ዶናልድ ትራምፕ በአሜሪካ ታሪክ ውስጥ የዛሬዋ ቀን በጣም ወሳኝ ቀነች ታላቅ ድል እናሳካለን ስሉም ተናግረዋል የዲሞክራቲክ እጩ ካማላ ሀሪሲ በበኩላቸው በጣም ታጋሾችንን ትኩረታችንን ወሳኝ በሆኑ የምርጫ ክልሎች ቆጠራ ላይ እናደርጋለን ስሉም ተደምጧል የምርጫውን ሂደት በቀጥታ እየዘገበ ያለው ሲኤንኤን ቴሌቪዥን እስካሁን በተካሄደው ምርጫም ትራምፕ በ178 የወክል ድምፆች ቀደም ብለው መምራት ጀምረዋል ብለዋል እንደ ዘገባው ከሆነም ሀሪስ እስካሁን ማግኘት የቻሉት ዘጠና 91 ወክል ድምፆች ነው በዘንድረው ምርጫ ከሚጠበቀው ከፍተኛ ፉኩኩር የተነሳም የአሸናፊው ማንነት ቶሎ ላይገለጽ እንደሚችልም እየተነገረ ነው በሚሊዮን የሚቆጠሩ አሜሪካውያን ቀጣዮቹን አራት ዓመታት ሀገሪቱን የሚያ የሚያስተዳድረውን አዲሱን ፕሬዝዳንታቸውን እየመረጡ ነው የአሜሪካ ምርጫ ውጤት አንዳንድ ጊዜ የምርጫ ጣቢያዎች በተዘጉ በሳታት ውስጥም ይታወጃል ነገር ግን የዘንድረው ምርጫ ጥብቅ ፍክኩር የሚደረግበት ከመሆኑ ጋር ተያይዞም ውጤቱን ለማወቅ ረዘም ያለ ጊዜ ሊወስድ እንደሚችልም ተነግሯል ከምርጫ ቀን አንስቶ እስከ ውጤት ገለጻና በአለስመት ድረስም የአሜሪካ ምርጫ ዋና ዋና ነጥቦች ዋና ዋና ሁኔታዎች ምንድናቸው ስልም ጠይቀናል የ2024ቱ ፕሬዝዳንታዊ ምርጫ ውጤትም የሚገለጸው መቼ ነው የሚለውም ጥያቄ ነው በአሜሪካ ከሚገኘው የተለያየ የሳት አቆጣጠር ወይም ታይም ዞን ጋር በተገናኘ የመጀመሪያው የምርጫ ጣቢያዎች ማክሰኞ ምሽት 12 ሰዓት ላይ የሚዘጋ ሲሆን የመጨረሻው ደግሞ ሮብ ንጋት ላይ ይዘጋልም በአንዳንድ የምርጫ ውድድሮች ምርጫው በተካሄደበት ቀን ምሽት ላይ አሊያም በቀጣዩ ቀን ጠዋት አሸናፊ ይታወጃል እንደ ዘንድረው አይነት ብርቱ ፍክክር እየተካሄደበት እንደሚገኘው ምርጫ ሲያጋጥም ጠባብ ውጤቶች የምርጫ ውጤትን ታማኝነት ጥያቄ ውስጥ እንዳይከቱ ድምጾች ድጋሚ ሊቆጠሩ ይችላሉም ተብሏል የምርጫ ውጤቱን ይወሰናሉ በሚባሉ ግዛቶች በአሸናፊው ና በተሸናፊው መካከል የ50 በመቶ ድምፅ ልዩነት ካለ ድጋሚም ይቆጠራል በ2020 በተደረገው ምርጫ ጆ ባይደን በፔንሰልቬኒያ የነበረው ድምፅ ተቆጥሮ እስከሚያልቅ ድረስ ለአራት ቀናት አሸናፊ መሆናቸው አልተረጋገጠም ነበር በአንጻሩ በ216 ዶናልድ ትራምፕ የምርጫ ጠቢያዎች በተዘጉ በእሳታት ልዩነት ውስጥም አሸናፍነታቸው ታውጇል በ በ212 ባራክ ኦባማ ለሁለተኛ ጊዜ የስልጣን ዘመን በተወዳደሩበት ምርጫ አሸናፍነታቸው የተገለጸው ምርጫ በተደረገበት ቀን እኩል ሌሊት ላይ ነበር በአንጻሩ በጆርጅ ቡሽ እና በአልጎር መካከል በ200 በተደረገው ምርጫ ውጤት ለማወቅ አሜሪካውያን አምስት ሳምንታትን ጠብቀዋል በቅድሚያ ምርጫ በተደረገበት ቀን የተሰበሰቡ ድምፆች ተቆጥረው ካለቁ በኋላ ከምርጫ ቀደም ብሎ በፖስታ በተለያዩ መንገዶች የተሰጡ ድምፆች ከሀገር ውጭ ካሉ ዜጎች እና ወታደሮች የተሰበሰቡ ድምፆች ይካተትበታል የአካባቢ ምርጫ አስፈጻሚዎች አንዳንድ ጊዜ በሹመት ሌላ ጊዜ ደግሞ ተመርጠው ምርጫውን ያስፈ ይፈጽማሉ የግለሰቦች ድምፅ ይቆጠራሉ እንዲሁም አጠቃላይ ሂደቱን የማሳለጥ ሀላፍነትን ይወጣሉም በዋናነት ቆጠራው የሚካሄደው እያንዳንዱን የምርጫ ወረቀት ለዚህ ተብሎ በተዘጋጀው መቁጠሪያ ሳጥን ውስጥ በማስገባት የእጩዎቹን ውጤት በሰንጠረጁ ውስጥ ያካትታል በአንዳንድ ሁኔታዎች በእጅ ቆጠራ ወይም ድጋሚ ማረጋገጫ ሊደረግበትም ይችላል ሁለቱም እጩዎች እኩል 269 የወክል መራጮች ድምፅ ስላላቸው አንዳንድ ጊዜ እኩል ውጤት የሚመዘገብበት አጋጣሚም ይፈጠራል በዚህ ሁኔታ የአሜሪካ ተወካዮች ምክር ቤት አባላት የአሜሪካ ኮንግሬስ የታችኛው ምክር ቤት አስቸኳይ ምርጫ በማድረግ ፕሬዝዳንቱን ይሰይማሉ ይህ በእንዲ እንዳለም ሴኔቱ በበኩሉም ምክትል ፕሬዝዳንቱን ምርጫ ያከናውናል ነገር ግን እጩዎች በምርጫው እኩል ድምፅ የማግኘት አጋጣሚም ለ200 ዓመታት ተከስቶ አያውቅም የዘንድሮ ተመራጩ 47ኛው የአሜሪካ ፕሬዝዳንት ለተሰኞ ጥር አምስት በአለስመቱን ካከናወነ በኋላ የስልጣን ዘመኑን አንድ ብሎ ይጀምራል የዘንድሮ በአለስመትም በአሜሪካ ታሪክ ለስልሳኛ ጊዜ የሚደረግ ሆኖ በታሪክ ዘገባል ከስልጣን ተሰናባቹ ፕሬዝዳንት ቤተሰቦች የፓርቲ አባላት ደጋፊዎችና ሌሎችም እንግዶች በተገኙበት አዲሱ ፕሬዚዳንት ህገ መንግስቱ ላይ እጁን በማስደገፍ ቃል መሀላ ከገባ በኋላም የመጀመሪያ ይፋዊ ፕሬዝዳንታዊ ንግግሩን ያደርጋል ኢትዮጵያ ለደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ሰጠች የህዝብ ተወካዮች ምክር ቤት በኢትዮጵያ ና በደቡብ ሱዳን መካከል የተደረገውን የብድር ስምምነት አጽድቋል በአስር ዓመታት ተከፍሎ የሚጠናቀቀው የብድሩ አመላለስም በካሽና በድፍድፍ ነዳጅ ይሆናል ተብሏል የኢፌዴሪ ስድስተኛው የህዝብ ተወካዮቹ ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ የቀረበለትን ረቂቅ አዋጅ በአብላጫ ድምፅ አጽድቋል ምክር ቤቱ ካጸደቃቸው ረቂቅ አዋጆች መካከልም የኢትዮጵያ መንግስት ለደቡብ ሱዳን ሱዳን 738 1259994 የአሜሪካ ዶላር ብድር ለማቅረብ ያደረገው ስምምነት አንዱ ነው ብድሩ ኢትዮጵያና ደቡብ ሱዳንን በመንገድ ለማስተሳሰር የሚውል ሲሆን በዋናነትም ከኢትዮጵያ ድንበር አንስቶ ወደ ደቡብ ሱዳን እስከ 220 ኪሎ ሜትር የሚዘልቅ ነው ስምምነቱ የአምስት ዓመት የችሮታ ጊዜን ጨምሮም በአስር ዓመት የሚመለስ ሲሆን የአራት በመቶ ወለድ የሚታሰብበት መሆኑ ተጠቅሷል ብድሩ የሚመለሰው በካሽ ወይም በድፍድፍ ነዳጅ ሲሆን ተበዳሪው አገር በድፍድፍ ነዳጅ የሚመልስ ከሆነ በራስ ወጪ እስከ ፖርት ሱዳን ድረስ ማቅረብ ይጠበቅበታል በደቡብ ሱዳን ድንበር ውስጥም የሚገነባ 220 ኪሎ መንገድ በኢትዮጵያ ተቋራጮች እና አማካሪዎች እንዲከናወን በሁለቱ አገራት ከስምምነት መደረሱ ተገልጿል የብድር ስምምነቱ በሚመለስበት ወቅትም የነዳጅ ዋጋ ለውጥ ብኖር እንዴት ይታያል ነዳጁ እስከ ፖርት ሱዳን ብቻ ለምን ሆነ ሌሎች አማራጮች ፖርቶች ለምን አልታዩም የሚሉ ከምክር ቤት አባላት ቀርበዋል የገንዘብ ሚኒስተር ዴታ ዶክተር ኢዮብ ተካልኝ በሰጡት ምላሽም የብድር ስምምነቱ በዶላር መሆኑን ጠቅሰው ብድሩ የተቀመጠው በድፍድፍ ነዳጅ በርመል ቁጥር ሳይሆን በዶላር በመሆኑ በብድሩ መመለሻ ጊዜ ላይ ተሰልቶ በሚመጣው መጠን የሚመለስ መሆኑን ጠቅሷል ወደብን በሚመለከት ለቀረበው ጥያቄም ስምምነቱ በፈረሙበት ወቅት የተቀመጠው ፖርት ሱዳን ነው ነገር ግን ወደ ተፈጻምነት ሲገባ እንደ አስፈላጊነቱ ሌሎች ወደቦችን መጠቀም ይቻላልም ብለዋል የህዝብ ተወካዮች ምክር ቤት በኢትዮጵያ መንግስትና በደቡብ ሱዳን መካከል የተደረገውን የብድር ስምምነት በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቋል ኢትዮጵያ በቅርብ ከዓለም አቀፍ የገንዘብ ድርጅት ብድር መውሰዷ የሚታወስ ሲሆን ኢትዮጵያ በቅርብ ከዓለም አቀፍ የገንዘብ ድርጅቶች ብድር መውሰዷ የሚታወስ ሲሆን ባሳለፍነው ሐምሌ ወር ላይም የዓለም አቀፍ የገንዘብ ተቋም ለኢትዮጵያ የ34 ቢሊዮን ዶላር ብድር ማጽደቋ ይታወሳል የዓለም አቀፍ የገንዘብ ተቋም ስራ አስፈጻሚ ቦርድ ያጸደቀው የአራት ዓመት የተራዘመ ብድር አገልግሎት መሆኑም አይዘነጋም የኤ 1ሺህ አውሮፕላን የኢትዮጵያ አየር መንገድ ስኬታማ ጉዞ ማሳያ ነው የኤ351 አውሮፕላን የኢትዮጵያ አየር መንገድ ስኬታማ ጉዞ ማሳያ ነው ስሉም የኢትዮጵያ አየር ኃይል ዋና አዛዥ እና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ኔትራል ጀነራል ይልማ መርዳታ ተናገሩ የኢትዮጵያ አየር መንገድ 124 አውሮፕላኖችን ለመግዛት ማዘዙን በቅርቡ ጠቅላይ ሚኒስትር አቢይ አህመድ ይፋ ማድረጋቸው ይታወሳል ይህም የአየር መንገዱ በተፋጠነ የስኬት ጉዞ ላይ መሆኑን የሚያመላክት እርምጃ መሆኑን የገለጹት በዚህ አየር መንገዱ በአፍሪካ የመጀመሪያ የሆነው ኤ351 የመንገደኞችን አውሮፕላን ትላንት ከኤርባስ ኩባንያ የተረከበ ሲሆን አውሮፕላኑ አዲስ አበባ ገብቷል የኢትዮጵያ አየር ኃይል ዋና አዛዥ የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀረናል ይልማ መረዳሳም ኤ አውሮፕላን የኢትዮጵያ አየር መንገድ ስኬታማ ጉዞ ማሳያ መሆኑን ተናግረዋል አየር መንገዱ በአቪሽን ዘርፍ እያሳየ ያለውን ስኬት ከኢትዮጵያ ባሻገር ለመላው አፍሪካውያን ኩራት መሆኑን ጠቁመዋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ኤ351 አውሮፕላን የኢትዮጵያ አየር መንገድ ለመጀመሪያ የእድገት ጉዞ ተጨማሪ አቅም የሚፈጥር መሆኑን ተናግሯል ይህም በአፍሪካ የአቪየሽን ኢንዱስትሪ አዲስ ምዕራፍ የከፈተ መሆኑን ነው ያብራሩት አየር መንገዱ የላቀ የደንበኞችን አገልግሎት እንዲሰጥ ከማድረጉም በላይ በዘርፉ ያለውን ተወዳዳሪነት ይበልጥ የሚያሳድግ መሆኑን ጠቁመዋል ዋና ስራ አስፈጻሚ አክለውም የኤ351 አውሮፕላን ከኢትዮጵያ ለአፍሪካ አቪዬሽን ዘርፍ አዲስ ተስፋን የሰነቀ ስለመሆኑም ተናግረዋል በኤርባስ ኩባንያ የአፍሪካ ንግድ ምክትል ፕሬዝዳንት ሀጂ አኩም በበኩላቸው ዘመኑን የዋጀ ቴክኖሎጂዎች የተገጠሙለት ኤ351 አውሮፕላን አየር መንገዱ በቀጣይ ይበልጥ የተሻለ አገልግሎት ተደራሽ ለማድረግ እንደሚያስችለው መግለጻቸውን ይዚ አዘግበዋል አየር መንገዱ አውሮፕላኑ ሙሉ በሙሉ በራሱ አቅም ማብረርና መቆጣጠር መቻሉ ደግሞ በሰው ኃይል ልማት ዘርፍም ያለበትን ደረጃ እንደሚያሳይም አብራርተዋል